አማራ ሰው ላይ ሊወድቅ አይደለም አማራ ሰው ሊገል አይደለም አማራ እየሮጠ ያለው ነፍስ ይዞት ራሱን ለማትረፍ ማንንም ለመግደል አይደለም ጦርነት ለናውጭ ደም ለናፋስስ አይደለም የመቆም ነው የቆም ነው አትግደሉ ለነል ነው ከገደላችሁና ከወደቃችሁብን ግን እናንተም ትሞታላችሁ ነው አማራ በላይ ላይ ቢወጣብህም ትሞታለህ ላይው ላይ ብትወድቅበትም ትሞታለህ ይሄ ከአባቶቻችን የወረስነው ወኔ ነው በባህር ዳር በጎንደር በሸዋና በወሎ ብዙ ህዝብ ስላለቀብን አሁን በውጊያው ምክንያት ንጹሃኑ ስለሞቱ ለቅሶ ልንደርስ አይደለም የመጣ ነው እንዲህ ያለ ባህር የለንም አለመስዋዕትነት ድል እንደማይገኝ አሳምረን እናውቃለን በዚህ ለቅሶ የምንቀመጥ ከሆነ በዚህ የምናዝን ከሆነ በትክክል ማንነታችንን እንደገና ወደ ኋላ ሄደን ልናጣራ ያስፈልጋል ይሄ ህዝብ ለብዙ አመታት በከባድ መከራ ውስጥ ሆኖ ሞራሉ አንድ እጅ እንኳን ዝቅ የማይል ቆራጥና የጀግና ልጅ ነው ማንንም ቢፎክር ማንንም ቢያቀራራ ማን ያልፎክራል ማን ያላቀራራ አለ ማን አፉን ያልፈታብናል ማን ኮፍያው እስኪነቀነቅ ድረስ ራሱን እየነቀነቀ ያልፎክረብናል ነገር ግን ለምን ታዲያ እስከዛሬ በዚህ ሁኔታ ውስጥ ኖረን ካላችሁ የነሱ ጠንካራነት ሳይሆን ያንተ ተከፋፍሎ መቆም ነው አንተ ጎንደሬ ነኝ ይላል ተከፋፍለ ስለቆምክ ነው አንተ ጎጃሜው ካልተነካ ምን አገባይ ብለ ስለቆምክ ነው አንተ ነው ወሎ ካልተነካ ምን አገባይ ብለ ስለቆምክ ነው አንተ ሸዋ ስላልተነካ ሸዋ አይደለም ብለ ስለቆምክ ነው ይሄንን ሁላችንም በየጊዜው እንተርካለን ግን ዛሬ አንድ ነገር ቃል እንግባ ከእንደዚህ አይነት ደካማ አስተሳሰብ መጀመሪያ ራሳችንን ነፃ እናውጣ አለበለዚያ ማንንም ነፃ እናውጣ ወንሸታም ነፃ አውጪ ነው ወንድሙን አንድ ቋንቋ እየተናገረ ወንድሙን በአንድ ባህል እየኖረ ወንድሙን አንድ መቃብር አያቶቹ ተቀብረውበት ሳለ የሚከፋፍል የሚነጣ የሚነጣጥል ይሄ አማራም ኢትዮጵያዊም አይደለም ከእንደዚህ አይነቱ ልንርቅ ያስፈልጋል ብዙ ጊዜ እንነግራቸዋለን አንድ ጻል ልጅ በመግም መጠንከር ከፈለገ የግድ የናቱን ጡት መተው አለበት ከናቱ ጡት መለየት አለበት መጠንከር ከፈለገ አንድ አማራ አንድ ኢትዮጵያዊ በአንድነት መቆም ከፈለገ ከከፋፋይ አመለካከት መለየት መራቅ መቻል አለበት ስለዚህ ዛሬ ምን እናድርግ ገብቶናል ማድረግ ያለብን ለኛ ሊሞቱ የሄዱትን ሰዎች በምን እንደግፋቸው ለነሱ መዳኒት የሚያቀርቡ ወይንም ለነሱ አንዳንድ ማቴሪያል የሚያቀርቡ ልጆች በራሳቸው ተነሳሽነት ከሳንዲያጎም ከዚህም ከኤልኤ ደፋ ቀና የሚሉ ልጆች አሉ ባባልነት አንመዘገብን ገንዘብ አናወጣም ይሄኮ ሰባዊነት ነው ከጦርነቱ ውጪ ሰባዊነት ነው በጦርነቱ ምክንያት የተጎዱትን ሰዎች መደገፊያ ነው ስለዚህ በዚህ ማህበር ውስጥ ተካፍላችሁ መዋጮ ካላዋጣችሁ በዚህ ማህበር ውስጥ ተሳትፋችሁ ሐሳባችሁን ካላንሸራሸራችሁ እንደ ተባላችሁ ካልተደራጃችሁ በስተቀር ደቃቆቹ እየሸረሸሩ ደቃቅ ነው የሚያደርጓችሁ አባይ ውስጣችሁስ ያውሩ ደመላሽ ምንድነው ያሉት እንዳትቀበሏቸው የረገሙን በእናንተ ምክንያት ነው ይሄን የሚናገሩት በአማርኛ ነው ስለዚህ እንዳትቀበሏቸው ከመድራችሁ ላይ ነጥላችሁ አባሩን የተባለው ኢትዮጵያዊ የት ይሄዳል ከሀገሩ ላይ የት ነው የሚሄድ ኢትዮጵያዊ ለምን ወደ ኦርቶዶክሳዊ የት ይሄድ በሁሉም ቦታ የኢትዮጵያ ቤተክርስቲያን አለች እንግዲህ ልንገራችሁ በዘር ከፋፈሉን በክልል ከፋፈሉን ለያዩን የቀረችው ተቋማችን አንዲት ሰማያዊ ስትሆን በምድር ላይ የተተከለች ቤተክርስቲያን ነች አንተ ኦሮሞ ነህ አንተ ትግሬ ነህ አንተ አማራ ነህ አንተ ከምባታ ነህ አንተ ሀዲያ ነህ የማትል ሁሉንም ማጥፋ የምትሮን እሷን ለማፍረስ ነው የተነሱት እጃቸውን በእሷ ላይ ያነሱ ሰዎች የእግዚአብሔር መልአክ ይመጣል በሰይፉ ይቀጣቸዋል ይህን እናምናለን አባቶቻችን የሚለቅሙት
የሚደግሙት ውዳሴ ማርያም የሚያደርሱት ዳዊት የሚቀድሱት ቅዳሴ ማርያምነት ጋራ አሁን ደፍረን የምንናገረው ነገር አለ ላይስማሙ ይችላሉ ሰዎች ሰው የዋ መሆን የለበትም ምንጩ ደፍርሶ እታች ያለውን ላጥራ ያልክ ደፋ ቀናተበ ማጥራት ካስፈለገን ምንጩን ነው ምንጩ ደግሞ ያያት የቅድማያቶቻችን ቤተ መንግስት የምንሪክን ቤተ መንግስት እንፈልጋለን መንግስቱንም ክህነቱንም እንፈልጋለን ክህነቱ እንደዚህ እየተግማማ ያለበት ሁኔታ ተመልከቱ እንደዚህ አይነቱን የወረደ ስራ አዶልፍ ሂትለር እንኳን አልሰራው አጳሶችን ሂትለር አልከፋፈለም ገደለ እንጂ ይሄ የተረገመ ሰው ግን እናንተ ካባታችሁ ከዲያብሎስ ናችሁ ይላል ኢየሱስ ክርስቶስ ራሱ እናንተ ካባታችሁ ከዲያብሎስ ናችሁ ክፋትን የሚያደርጉ ሰዎች አባቱ ዲያብሎስ የሆነ እብነት የሌለው ይሄ ሰውዬ ያሱ ባህሪን ያለው ስላዙ ባህሪ አንድ ልንገራችሁ በጀርባችሁ ካልቆማችሁ በስተቀር በጎናችሁና በፍለፊት ከቆማችሁ አዞ ሰው አይወጥም ተመልከቱ አማራውን ጦርነት አስነስቶ ከቲፒኤልኤፍ ጋር ሆኖ ጠቅላላ መሰረታዊ ልማቱን በሙሉ አመድ አደረገው ቀጠለና ደግሞ አሁን ራሱ ድሮን ይዞ ዘመተበት ስለዚህ እንደዚህ አይነቶቹ ደግሞ የዲያብሎስ ልጆች ስለሆኑ በአደባባይ የዲያብሎስ ልጆች ሊባሉ ያስፈልጋል አሁን እኛ የምንፈልገው አብይ አህመድን እሱን የሚደግፉትንም በሚገባቸው ቋንቋ አነጋግረን የምንሪክን ቤተ መንግስት ተረክበን የሽግግር መንግስት ተቋቁሞ ከዚህ በኋላ ያ ሁሉ ስራ ይሰራል በጥላትነት የሚነሳባትን እቺ ቤተ ክርስቲያን ክርስቶስ ራሱ በደሙ የመሰረታ ስለሆነ ሰማያት ዋጋ የከፈሉላት ስለሆነ እግዚአብሔር አላት እቺ ቤተ ክርስቲያን የሚዋጋላት አላት አሙሴ አምላካችን እግዚአብሔር የሚዋጋ አምላክ ነው ብሏል እግዚአብሔር ስለዚህ ቤተ ክርስቲያን ይዋጋል ዝም አይልም እኔ ነው ከውስጣችን ስለዚህ በዛሬው ዕለት በአንድነት ሆናችሁ ድምጻችሁን ስለቤተ ክርስቲያን ለማሰማት የመጣችሁ ክብራችሁ ከሰማያዊው አምላክ ነው ስለዚህ ቤተ ክርስቲያን ሀብተ ውልድና ስመ ክርስትናን የሰጠችን እሷ ነች አሁን ዝማሬን ዘምራለን ከውስጥ ያሉት አባቶቻችን እስኪመጡ ሁላችንን ዘምራለን ወደ ዘማሪው ወደ ዲያቆን ወስዳችኋል ኃይሌ እግዚአብሔር ነው ማዳን የእግዚአብሔር ጥበብ ዛሬውን ወስነን ቆራጦችንን አሁን እኮ አማራ ነኝ ለማለት እኮ እኛም ለነገሩ ከሶስት ከአራት አመት በፊትም ፈራ ነበር ይሄ ነገር አገሪቱን ያጠብብናል ይያልን ፈራ ነበር ነገር ግን ጠላት እየገፋ ኩላሊቱ የሚዋጠው ያማራ ነፍሰ ጡር ሆዷ የሚቀደደው ያማራ ሽሏ የሚመነጨቀው ያማራ እስር ቤት የሚቃጠተው አማራ ሌላ ይቅርና አጸያፊ ንግግር የሚነገርበትና አመናችሁም አላመናችሁም አማራ ነህ ወይ ተብለው ሰዎች እላያቸው ላይ እስኪጸዳዱባቸው ድረስ አማራ ተነቀቀ ራስን መታስከብረው አሁን አንድ ሆነ በመቆም ነው ትልቁ ነገር አሁን ብዙ ሲወራ ሰምቻለሁ ብዙ ሲባል ሰምቻለሁ እነኚህ ሁሉ 27 አመት ሲባሉ የኖሩ ናቸው የሞኝ ዘፈን ነው አሁን ምን ላድርግ ብለ ነፃ ለማውጣት ራስን አደራጅ በአማራ ማህበር ውስጥ ተሳተፉ እርስ በርሳችሁ በሐሳብ ተለዋወጡ በአማራነታችሁ አትፈሩ ወደዳችሁም ጠላችሁም አማሮች ናችሁ ወደድነው ጠላነው አንድ ጊዜ አማራ ሆነን ተወልደናል አማራ ሆነን ተፈጥረናል አማራ ማለት የሚያሸማቅቀን እኮ ኢትዮጵያን ዝቅ ያደረግን ስለሚመስለን ነው ለዛች ሀገር ነበረ ለዛች ምድር ነበረ የኢትዮጵያ ህዝብ በሙሉ እንደምዳይ ምጻት ነፍስ ያዋጣላት ህዝብ አገር ነቻች አገር ለዛች ብለን ነበር አሁንም አማራነን የምንለው
አማራን ብቻ ነፃ አውጥቶ ለመኖር ሳይሆን መላዋ ኢትዮጵያን ነፃ ለማውጣት ነው።